ልጆች እንግዲህ አባባ ጭናዳ ዝንጀሮ እባላለሁ። እንግዲህ በሰላም እንግዲህ እንኳን ደህና መጣችሁ። ይኸው እኔ እንደዚህ ቤተሰባችን ሳር በመብላት እንደዚህ እንኖራለን። ይኸው እኔ በጣም የሚያስቸግር ነብር ምንም ከእኛ መሀል ከመጣ ጥርሴን እያሳየው እያስፈራረው ልክ አገባለሁ። ይኸው እኛ ብንጣላሉ ብንባልም ይኸው እንደዚህ ቅማል እየተለቃቀመ እንረዳዳለን። አንዳንዴም እንደዚህ ጥፋት ቢኖርም እኛ ጎበዞች ነን። ይኸው ልጆች እንግዲህ እኛ ደግሞ ተራራ ላይ ነው የምንኖረው። በጣም ኑሮ ከባድ ነው። ነብር ምናምን እንዳያጠቃን እየተጠነቀቀ ነው።